ከስድስት እስከ ሰባት አመት እንደ ዝርያውና እንደ ያያዙ ሊቆይ ይችላል። ለሁለት ሰው ሁለት እንስሳት እንጨርሳለን ማለት ነው። በዛሬ ቀን ውስጥ መላ ሰውነታችን እንቅስቃሴ ሰላለው ወገባችን በዩ እጃችን በዩ ሁሉ ነገራችንን ያመናል። ደሞ ቃናውን ሽታው ይጣፍጣል በማሽኑ ተሰራ። አረ እንደውም አይገናኝም። ባለማችን ላይ በርካታ የግብርና ቴክኖሎጂዎች በየአመቱ እየተፈጠሩ ይገኛል። ሀገራችን ይህንን ቴክኖሎጂ አስፈላጊነቱን ተገንዝባ በተለያዩ የግብርና መስኮች ላይ እየተገበረች ትገኛለች። የዛሬው ወደ ገጠር ዝግጅታችን ትኩረቱን ባዮቴክኖሎጂ ለግብርናው ዘርፍ ያለው አስተዋጽኦ በዘርፉ ያመጣው ምርታ ምንድነው ስንል እንጠይቃለን። ይህንንና መሰል ባዮቴክኖሎጂንና ግብርናን የተመለከቱ መረጃዎች ለማንሳት ከዘርፉ ተመራማሪ ጋር ቆይታ እናደርጋለን። ባዮቴክኖሎጂ እንግዲህ ለግብርናው ከፍተኛ አስተዋጽኦ ነው ያለው። አሁን አለፉት ብዙ አመታት የሱም ምርምሮች ተካሂደዋል በተለያዩ ሰብሎች ላይ። ይሄ የጨዋማ አፈርን የሚቋቋም አሲዳማ አፈርን ሊቋቋም የሚችል በጥሩ ምንላቸውን ባህሪያት ሊሰጡ የሚችሉ ዝርያዎችን የማውጣት ሂደት አለ። እንግዲህ የባዮቴክኖሎጂ ትግበራ በእንሰት ላይ እንግዲህ ከተለያዩ ባለድርሻ አካላት ጋር በመሆን የተሰራ ስራ አለ። አርሶ አደሩን ጉልበት እና ጊዜ እንዲቀነስለት የሚያደርጉ ምርቱ ሳይባክን ለጥቅም ላይ እንዲውልና ለኢኮኖሚ አስተዋጽኦ እንዲኖረው ለአርሶ አደሩም እንግዲህ ምግብነት በጥራት እንዲኖር ከዛም አልፎ ለከተሜው እንግዲህ ጥሩ የምግብ ምንጭ እንዲሆን የተሰራ ስራ ነው። እስካሁን እንግዲህ አጭሩ የገለጽኩልሽ ስራ በቢሮ ውስጥ የሚሆን አይደለም የሚተገበር አይደለም እና ወደ መስክ ሄደን ካሉ ተመራማሪዎችም ከማህበረሰቡም ጋር ያለውን ነገር እናያለን። ይህንን አካባቢ የመረጥንበት እንደምታዩ የእንሰት ተክል በብዛት ጥቅም ላይ የሚውልበት አካባቢ ስለሆነ ነው። እንግዲህ የምርምሩም ስርጸት በብዛት እዚህ አካባቢ ላይ ነው እየተካሄደ ያለው። በኋላ ላይ እንግዲህ በስፍራው የምናየው ይሆናል። ታው ላይ በሰፊው መማከሩ ላይ እንግዲህ እናየዋለን ብለን ተስፋ እናደርጋለን። ወደዛ ጉዟችን እናድርግ። ስራው የፊልድ ጂም ባንኩም እዚህ ነው ያለው እና እንግዲህ እስኪ ከምርምሩ ከሚያካሂዱ ባልደረባችን ዶክተር አዲሱ ጋር አስተዋውቅሻለሁ። እንሰት ከ20 ሚሊዮን በላይ ለሚሆኑ ኢትዮጵያውያን በዋና ምግብነት እያገለገለ የሚገኝ ተክል ነው። እንሰት ድርቅን የመቋቋም ዝንባሌው በማንኛውም ወቅት ምርቱ ተሰብስቦ ለምግብነትና ለሌሎች አገልግሎቶች ሊውል መቻሉ በጨማሪም ወሳኝ የሆነውን ስታርች በውስጡ በመያዙ የምግብ ዋስትናን በማረጋጋት ሂደት ውስጥ ከፍተኛ አስተዋጽኦ በማበርከት ላይ ያለ እንደሆነ ይነገርለታል። ነገር ግን የእንሰት አመራረት የማብላላትና የምግብ ዝግጅት ሂደት በባህላዊ መንገድ መሆኑ ብሎም ምንም አይነት ዘመናዊ ቴክኖሎጂ የማይጠቀም በመሆኑ አርሶ አደሮቹ ከሰብሉ ማግኘት የሚገባቸውን ጥቅም በእጅጉ ቀንሶታል። እዚህ አርሶ አደሮች በጓሯቸው ላይ እንሰትን ያው ለምግብነት እያዘጋጁ ነው ያለው እና በባህላዊ መንገድ እንዴት እንደሚፍቁ ይሄ ማለት እዚህ ዶርዚ አካባቢ ያሉ ማህበረሰቦች ብቻ አይደለም እና ኢትዮጵያ ውስጥ ያሉ 20 ሚሊዮን እንሰት አብቂ አርሶ አደሮች በዚህ መልክ እንደሚያዘጋጁ ከእናቶች እህቶችም ይታዩኛል። እዚህ ጋር ከነሱ ጋር ያለውን የሥራውን በትክክለኛ ባህሪውን አብረን ከነሱ ጋር ሆነን አንዳንድ ነገሮች እንጫወታለን። ተመልካቾቻችን በዛሬ በወደ ገጠር ዝግጅታችን እንግዲህ መዳረሻችንን ያደረግነው ጨንቻ ዶርዚ አይዞ ቀበሌ ውስጥ ነው። በዚህ ቀበሌ ውስጥ የሚገኙ አርሶ አደሮች በመኖሪያ ቤታቸው ጓሮ ውስጥ ተገኝተናል።
እነዚህ አርሶ አደሮች በዚህ ጓሯቸው ስከንሰት ጋይዝ ተያዙ ስራዎችን እየሰሩ ነው። እኛም ቦታው ላይ ተገኝተናል። አብረናቸው ወደ ስራው እንገባለን። ተከታተሉ። ቆጦ የመጣው እንሰት ግን አሁን እንደምታዩ ሴቶች እየሰሩ ይገኛሉ። ስለዚህ ምንድነው የሚያደርጉት? እንደማየው እንግዲህ የተለያየ ነው አሰራራቸው። እዛ ጋር ቆሞ እናቶች ይፍቃሉ፣ እዚህ ጋር በግር ይፋቃል። ስለዚህ ሁሉም አሰራሩ የተለያየ ነው። ለምንድን ነው እንደዚህ የሚሰሩት? አዎ እንደምታዩ ሁሉም አሰራሩ የተለያየ ነው። ለምን እንደምትዩ ቆሞ የሚሰራ ሴቶች አሉ፣ ቁጭ ብሎ የሚሰሩ ሴቶች አሉ። ስለዚህ እንደሚመቻቸው ነው ማለት ነው ሁሉም የሚሰሩት፣ እንጂ እንደዚህ ስለሆነ ምርቱ ላይ የሚያመጣው ለውጥ የለም። ችግር የለው ምንም። አዎ ኑኒ ጋካና ጋሸን ደህና ቶክትሪሽን ሃይ ኑኒ ያሲ ኑጋክሪካ ኦቶስ። እንሰትን ከህፃነታችን ጀምሮ ቤተሰቦቻችን ሲያመርቱ ቆይተዋል። እኛም ይህንን ተከትለን እስካሁን እየሰራን እንገኛለን። መጀመሪያ እንሰትን ለመትከል ችግኝ እናፈላለን። አንዱ ችግኝ እስከ 30 ይወልዳል። ችግኙን ካፈላን በኋላ ተክለነው ከ6 እስከ 7 አመት እንደ ዝርያውና እንዳያያዙ ሊቆይ ይችላል። እንሰት ሲደርስ ከተቆረጠ በኋላ እንፍቀውና ለምግብነት እናውለዋለን። እንደማየው እንግዲህ በጣም ጉልበት ይፈልጋልና በምን ያህል ጊዜ ነው አንዱን እንደዚህ ብቻችሁ የምትጨርሱት? አዎ በ6 ሆነን በሁለት ቀን እንጨርሳለን። ምንድነው አሁን ይሄንን የሰጠሽኝ እንግዲህ የተወሰነ ይጃለው እስቲ እዩ። ጨርሽው አላለቀም? እዩና አላለቀም? አዎ ቃጫው አልወጣም። አሁን ቃጫው እስኪወጣ ድረስ ነው ይሄንን የምሰራው ማለት ነው? አዎ። ሃይሲ ኦቶይ ኦቲ ሽንካዳብሴ ሃይሳ ቀሰቀሴ ሃይሳ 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 ትርቼ ሳክዜ። እንሰትን መፋቅ ከሚታሰበው በላይ እጅግ በጣም አድካሚና አሰልቺ ነው። ለመፋቅ የተለያዩ ዘዴዎችና መሳሪያዎች አሉ። ለምሳሌ እንደ አጥንት እንጨት የመሳሰሉትን ቆጮን ለመፋቅ እንደ መሳሪያ እንጠቀማለን። እግራችንን ሰቅለን በመፍቅበት ወቅት በጣም ጎንበስ ቀና ስለምንል መላ ሰውነታችን እንቅስቃሴ ስላለው ወገባችን በዩ እጃችን በዩ ሁሉ ነገራችንን ያመናል። ከዛ በተጨማሪ ከሰውነታችን ጋር ንክኪ ስላለው የመበላሸት እድሉን ከፍተኛ ነው። ስንቀይረው እንዴት ነው የምናደርገው? ይሄንን እዚህ ጋር የነበረውን ገመድ ነው ወደ ላይ ብቻ የምንቀይረው ወይስ ምንድን ነው የምናደርገው? ከቀያሽ በኋላ እንደ ቅድሙ ይሄኛም ያልቃል። ቃጫው እንደምወጣ ቃንጫ ይወጣል። አዎ። ስለዚህ ይሄኛው የሚጣል ነው ማለት ነው? የምናየው ቃጫው ወይስ ምንድን ነው የምናደርገው? አይጣላም። ለላሞች ለበሮች ይሰጣል? አዎ። አይሰጣም። እሱን ያስራለን በሱ በዚህ እንደ ገመድነት ነው የሚያገለግለው። ስለዚህ ኮባው ወይም ደግሞ ከንሰት ምንም የሚጣል ነገር አይኖርም። ምንም የለም። ኮባውን ላሞች ይበላሉ፣ በጎች ይበላሉ። ምንም የሚጣላል ነገር የለም። ዘፈን ምናምን እያወጣን እየጨፈርን ነው እንደሚያልቅ ቀለል ይላል። ሆናችሁ ማለት ነው? አዎ። ስለዚህ አለበለዚያ የሆነ ነገር እናስባለን። ጭንቀት ነገር ይመጣል፣ ከድካም የተነሳ ነገር። ከድካም የተነሳ? አዎ። ስለዚህ እየጨፈረን እየተጫወተን ነው የምንሰራው። ተመልካቾቻችን እንግዲህ እስካሁን እንደተመለከትነው ይህ ስራ በጣም አድካሚ ነው። የነሱ የዕለት ተዕለት ስራ ሁልጊዜም ደግሞ በዚህ ስራ ውስጥ ለቆየ ሰው ምን ያህል አድካሚ እንደሆነ የነሱ ልፋት ያሳይበታል። ያ እቻቸው ሱፑን እንዳ ሺቃራ ተባባርተራ እስያደር ሀኖን ታይሳቆዴ ተባባርተራ። እንሰቱን ለመፋቅ ብዙ ጊዜ ስለሚፈልግ በሰፈር ያሉ ሴቶችን አስተባብረን ሰብሰብ ብለን ነው በጋራ የምንሰራው። አይ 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 ሁለተኛ ዙር ጀምረናል። ሁለተኛ ዙር ማለት ይሄኛው ምንድን ነው የሚሰራበት ማለት ነው? ይሄኛው ከተፋቀ በኋላ በሱ ላይ ይቀለቀላል። ቀድሜ ሰራ ነው ላይ ይቀላቀለው? አዎ።
ከሱ ደሞ ቡላ በደም ይወጣል አው ለቡላ እንደ ኮባው አይደለም ስለዚህ ወደ ስራው ከመግባታችን በፊት ምንድነው ምናደርገው ቆመን ነው እንደዛኛው ምንፍቀው ወይስ ምንድነው ተንበርክከን ነው ምንፍቀው ተንበርክከን ነው ምንፍቀው ስንፍቅ ስንጀምር ማለት ነው ልብሳችን እንዳይበላሽ ግላችን እንዳይበላሽ በፈስታል እኛን እናስራ አው አይ እንግዲህ በጓሮቹ ላይ የተለያዩ አትክልቶችን ይያያዩ ነውና ከንሰት በተጨማሪ ሌላ ምንድነው ለምግብነት የምትጠቀሙት? እኛ ቅጠላቅጠል ቅጠላቅጠል ስቲ ጎመን ካሮት ቀይስር ምናምን እነሱን ተጠቀማላችሁ ያው ለማባያነት ነው በእውነት ግን ምግባችሁ ምንድነው? እንሰቱ ነው እኛው ነው ቆጨው ነው ወላክሪ ጉምኦስ ጉምራፈ ጉንዴ ሳሚን ተጋተናው አሁን እንዳያችሁት እንሰቱ ከተፋቀ በኋላ እታች ያለው አምቾን ፍቀን በጋራ ቀላቅለን ለአንድ ሳምንት ያህል በቅጠል ሸፍነን እናስቀምጣለን። ከሳምንት በኋላ ደግሞ መተን የቀላቀልነውና ያሰርነውን ፈተን ሌላ አዲስ ቅጠል በመቀየር ለሚቀጥለው ሳምንት በጉድጓድ ውስጥ እንቀብራለን። ለ15 ቀን የቆየውን በማውጣት ቅጠል በመቀየር ለምግብነት ሲደርስ ወደ ቤት ይዘነው እንሄዳለን። ድካሙ በጣም ከባድ ነው። ይህን ሁሉ ስንሰራ ደግሞ ያለው ጊዜ በጣም ብዙ ነው። በሳምንት እኛ የምንጨርሰው ስራ በአንድ ቀን ያልቃል በማሽን በማሽን ያልቃል እንደዛ መኖሩ ደግሞ ምን አይነት ተቀምጣ ይኖራል ብለሽ ታስቢያለሽ ለኛ ደስታ ደሞ ቃናውን ሽታው ይጣፍጣል በማሽን የተሰራ ግዶና ሰካይዚ ወዝሪ ቡሎ ይዛይሰከሱኩ ቡልቺ ቀንጽ የግሪ እንሰት ተፍቆ ለምግብነት እስኪቀርብ ረጅም ጊዜ ስለሚወስድ ቀድሞ የደረሰውን ከስር እየበላን ያኛው እስኪደርስ እንጠብቃለን። ከእንሰት እንደ ቡላ፣ ቆጮ፣ አሚቾ የመሳሰሉት ምግቦች ይዘጋጃሉ። ከዛም ባሻገር ከእንሰት የሚገኙ ምርቶችን ከሌሎች እንደ ስንዴ፣ ገብስ፣ የህል ዝርያዎች ጋር በመቀላቀል ለልጆቻችን እንመግባለን። ጠንካራም ያደርጋቸዋል ይባላል። እንሰትን ለረጅም ዓመታት እንደ ዋና ምግብ ስንጠቀምበት ኖረናል። እናቶች ልጆቻቸውን ለመመገብ ለተቀን የለኩርስ ፍለጋ ይዳክራሉ። ልጆቻቸውን ለመመገብ በሚያደርጉት ሂደት ውስጥ የእጃቸው መሻከራ ያሳስባቸው ዋናው አላማቸው የልጆቻቸውን የለትኩርስ ማሟላት ነው። አልቆላው ስለው ስለዚህ ወደ ቀጣይቱ መሄድ እንችላለን። እሺ ዶክተር ጥሩ ነው እንግዲህ ምንም አይልም ያው ያርሶ አደሮቹ እንድካም አይቻለሁ። ስለዚህ ቀጣይ ሂደታችን ወዴት ነው የሚሆነው ማለት ነው? ቀጣይ ምን ሄደው ያው ይሄንን ዘመናዊ ይሄንን አሁን ያያያችሁትን ድካምን የሚያስቀር መሳሪያዎች አሉ፣ ማሽኖች አሉ፣ እሱን የሚጠቀሙ አርሶ አደሮች አሉና እነሱ ጋር ሄደን ድካሙን በምን ያህል እንደሚቀንስ እስቲ በአካል እናያለን። ዛሬ ያው ከዶርዜ ሃይዝዌ የመጣችሁ እንኳን ደህና መጣችሁ። ዛሬ የእንሰት በባህላዊ መንገድ ምንፍቀውን እንሰት እንዴት በዘመናዊ መልክ እየተጠቀምን እንደሆነና እናንተም ቀጣይ በምን አይነት መልኩ ልትጠቀሙ እንደምትችሉ ዛሬ ማብራሪያ ምንሰጥበት ቀን ነው ለእናንተ። የመጀመሪያው ያው አምቾ ከጉር ከንተን ከወጣ በኋላ በመጥረቢያ ወይ በቢላ ይቆራረጣል አይደል? ስለዚህ እዚ ደሞ እኛ ምንድነው እናደርገው የመጣውን ትልቁን አምቾ በዚህ ነው ምንቆርጠው። በቀላሉ እንደምታዩት አይከብድም፣ በጣም ቀላል ነው። ለናቶችም ለልጆችም እንትን በሚል መልኩ በቀላሉ እንቆራርጠዋለን። በዚህ አምቾን ከቆረጥን በኋላ በባህላዊ ቤት እንዴት ነው ምንሰራው? በቀርካ ነው ምንፍቀው አይደል? አሁን በቀርካ ከምንፍቅ ምንም ያለ ምንም እንትን በዚህ ካስገባን በኋላ ከዛ አምጥተን እዚህ ማሽን ውስጥ እናስገባለን። እዚህ ጋር እነዚህ ስናስገባ ያስገባነውን እዚህ ውስጥ ከዛ በቀላሉ እዚህ ጋር ብቻ መብራቷ እዚህ ጋር በማብራት ይሄኛውን ያደቀዋል ማለት ነው። አሁን አንድ አምቾ ለማድቀቅ አንድ ቀን ሙሉ በላይ ፈጃል አይደል? በቀርካ ስንፍቅ ያደክማል አይደል? አያደክምም? በጣም ያደክማል፣ ጉልበት ያዝላል። ስለዚህ እሱን ሁሉ የሚያስቀር በዚህ የቆራረጥነውን እዚህ ውስጥ አስገብተን በ3 ደቂቃ 5 ደቂቃ በማይፈጅ ከ3 እስከ 5 ደቂቃ ባለው ውስጥ እዚህ ውስጥ በደንብ ያደቀዋል ማለት ነው። በቀላሉ እዚህ ማሽኑ ስናስገባው ምን ይሆናል? ቃጫውን ከሚበላው ወይንም ደግሞ ቆጮ ከሚሆነው እንትን ጋር በቀላሉ ይለይልናል ማለት ነው። ከሳምንትም ይፈጃል አይደል?
አሁን ግን በትንሽ ሰዓት ውስጥ አንድ ቦም ሰዓት ባልሞላ ሰዓት ውስጥ አንድ እንሰት ፍቆ ቃጫውን ከሚበላው ለይቶ ያዘጋጅልናል ማለት ነው። ይቀደም ያው የወሰዱ ሰዎች አሉ። እንደውም ዛሬ እንዳጋጣሚ ያው እየተጠቀሙ ያው በር ላይ ቀደምም አይተሻቸዋል ስትገቢ እነሱ ያው ከዚህ ቀደም ሰልጥነው እየተጠቀሙ ያሉ ነው። ዛሬም እንዳጋጣሚ ሆኖ ፍራ እየሰሩ ነው የመጣ ነውና እነሱ ሰልጥነው ለቤታቸውም የሆነውን ለዚህም የሆነውን እየሰሩ ጥቅም ላይ ያዋሉ ናቸው። አሁን ደግሞ እንደ ልምድ ልውውጥም ዛሬ ኦሪንቴሽን ሰጥተናል። ሁለተኛው ደግሞ እንደ ልምድ ልውውጥም ነው እነዛ አብረው እንዲሰሩ። አዎ በትክክል። አሁን ምን ሰራው እኛን ምን ሰራው ከጉድሮ ጉልበታችን ማለት የተሻለ ነው የተሻለን እየሰራን ነው። ድሮ ጉልበታችን አራት ቀን ነው እንፈጀው ስራ ላይ እየፈጀን እየሰራን ጉልበታችን ይያለቀ ነው። ይሄ ደግሞ ግንድለውን ብቲ ያኛው ደግሞ ብቲ መፋቁን ብቲ አራት ቀን ይፈጃል ለአንድ ሰው ማለት ነው። አሁን ደግሞ ማለት በህብረት በ16 ሰው ነበር ዶክተር አዱሱ ያስጀመረን እሱን ደግሞ ስንሰራ ደግሞ ሁለት ቀን ይፈጃል። በመሐበር ሁለት ቀን እንሰራለን ሁለት እንሰት። አሁን ደግሞ ማሽኑን ከገባው በኋላ ማለት ነው ሁለት ነው እንሰራ። በአንድ ሰዓት ላይ ሁለት እንሰት እንሰራለን። በሁለት ሰዓት ላይ ደግሞ ያው አራቱን እንሰራለን እየሰራን በደረጃት ማለት ሁላችን ተሰብስበን እንሰራለን። ለሁለት ሰው ሁለት እንሰት እንጨርሳለን ማለት በዛሬ ቀን ውስጥ በቀን ውስጥ በአንድ ሰዓት ውስጥ ነው እንደዚህ እንጨርሳለን። በአንድ ሰዓት ውስጥ እንጨርሳለን ግን ሁለት ሰው ከሆነ ማለት ነው ከነ ድንግል ከግንድለው ጭምር 3 ሰዓት ይፈጃል ለሁለት ሰው። ሰው ተጨማሪ ካለ ያው በአንድ ሰዓት ላይ ያልቃል እና ድካም የለው በጣም ቀለለ። ድሮ እቤት ስራ ስራ እቤት ውስጥ ለልጆች ሌላ ስራ ካለ ለዛ ለምሰራሳው ምግብ ለመስራትም ግዜ በጣም ነው ማናጣው። በከፍት ምናምን ካለ ለሱ እሱን ለማውጣት ግዜ ይፈጀናል አይመቸንም። ስንቀመጥ ስንሄድ ስንመለስ ንገባ ቆጫችን ጭቀም ይሆናል የተለየ ነገርም ይገባል። ከሱ አሁን ይሄ ማሽን ከመጣ እንደዛ ማለት ያለም በቃ አሁን እሱ ከመጣ አጭር ግዜ ነው በጣም ደስ ብሎናል። ያው ወደፊትም ቢሆን ያው በዚህን ቀጥላለን በጣም ጥሩ ነው። ስራም ያው ቀንሷልኛ ቀለሏል እሱ ከመጣ ኦቲሽኑ ያው ከሰደርዝ ድካሜስ አሹሚዲ ደቺዲ እጽቲዲ ኑይዝ። ከዚህ በፊት በባህላዊ መንገድ ስንሰራ ለቆሻሻ የተጋለጥን ለመበላሸትም የቀረበ ነበር። መልኩም አንዳንዴ ጥቁር ይሆን ነበር አንዳንዴም መጥፎ ሽታ ያመጣ ነበር። አሁን በማሽኑ መስራት ከጀመርን በኋላ ግን ይህ ሁሉ ቀርቶ ቆንጆ የቆጮና የቡላ ምርት ማግኘት ችያለሁ። ማሽኑ መንጣቱ በፊት በባህላዊ መንገድ ስንሰራ የምናጠፋውን ጊዜ በብዙ ይቆጥብልናል። አረንዶም አይገናኝም አንድ ሰደርሶ እስክንበላው ድረስ ድሮ ሁለት ሶስት ወር ይፈጅብን ነበር። አሁን ግን በአጭር ጊዜ ጽድት ያለ የእንሰት ምርት እናገኛለን። ይሄንን ለማብላላት ያው የሚጨመሩ ነገሮች አሉ። በዋናነት እርሾ አለ። እኛ በቤተ ሙከራ ያበለጸግነው እርሾ አለ። ማህበራዊ ጉዳይ አለ። ማህበራዊ ጉዳይ እናሳል። ከዛ በዘለለ ያው ስለተሰራው ስራ በተለይ ስለሚቀረው ስራዎች ይወያያሉ። ይሄንን ማንስተው በጋራ ይወያዩበትና ቀጣይ አቅጣጫም እዚህ ጋር ነው በብዛት የሚወስኑ። ከመስክ መልስ ቤተ ሙከራ ላይ እርሾን እንዴት እንደምናዘጋጅ ምግቡንም ጤንን ወይ ደህንነቱን እንዴት እንደምናረጋግጥ ዛሬ በተግባር አሳይሻለሁ ማለት ነው። እና ይሄ ቤተ ሙከራችን ነው። እስቲ ያው ጫማ ማውለቅ ግዴታ ነው። ስለዚህ አውልቀን ወደ ውስጥ ጎራ እንበል። እርሾንም የምናዘጋጀው ቤተም በባህላዊ መንገድ የሚዘጋጅ እርሾ ነበር ከዚህ ቀደም። እነሱን ኢትዮጵያ ውስጥ ካለ ከኦሮሚያም ከተለያዩ ከደቡብ ክልልም ሳምፕል ሰብስበን በብዛት ቆጮ ውስጥ የሚገኙ ጠቃሚ የሆኑ ባክቴሪያዎች አሉ። እነሱን ባክቴሪያዎች ምንድናቸው ብለን በደንብ ጥናት ካካሄድን በኋላ ጠቃሚ የሚባለው ባክቴሪያ በተፈጥሮ ቆጮ ውስጥ በመጠን በትንሹ ነው ያለው።
ስለዚህ ምን አደረገን ያ ጠቃሚ የሚባለውን በደንብ ከለልየታውን ካካይን በኋላ በቤተ ሙከራ የካራክተራይዝ ማድረግ ወይንም ባህሪውን የማወቅ ሂደት አደረገን እንሰት ውስጥ ያ ባክቴሪያ በብዛት የለም ለዛ ነው እሱ እስኪባዛ ድረስ ሁለት ወርም ሶስት ወርም ጊዜ ይፈጃል ቁጥሩ በቂ እስኪሆን ድረስ ስለዚህ እሱን የሚፈጀውን ጊዜ ለመቀነስ እኛ በቤተ ሙከራ ቁጥሩን እናባዛዋለን አባስተን በብዛት እንሰት ውስጥ ወይንም ደግሞ ቆጮ ውስጥ ስንጨምረው በአጭር ጊዜ ውስጥ እንዲብላላለን ያደርጋል ማለት ነው ደ ባዮ እና ኢመርጂንግ ቴክኖሎጂ ኢንስቲትዩት ከመጀመሪያ እስከ መጨረሻ ያለውን በወሊሶ በወልቂጤ ለአርሶ አደሮች ለማሳየት ይችላል ነበር እንዲሁም በሰሜን ኢትዮጵያ ደሴ ኩታበር አካባቢ አሳይተናል የዚህ ደቡብ እና ኦሮሚያ ላይ ያሉት አርሶ አደሮች ይሄንን ማሽን እንፈልጋለን ውጤት ምናገኝበት ስለሆነ ይሄን ቴክኖሎጂ እንደውም ተዘጋጅቶ ለገበያ ቢቀርብልን እንገዛለን ያሉበት ሁኔታ ነው ያለው ታበር ላይ ባሳየነው ይሄንን ቴክኖሎጂ ባስተዋወቅንበት ጊዜ የኩታበር አርሶ አደሮች በጣም ተቆጭተው የተማራማሪዎችን ይወቀሱበት ሁኔታ አለ እንግዲህ እንሰት አካባቢያችን ያበቀለ የእንደዚህ አይነት ደግሞ ማዘጋጃ ቴክኖሎጂ ይያለ እስካሁን ድረስ ለምን ደበቃችሁ የሚል አይነት ተነው ያረጉት ያምቾውንም ተከቀሎ ቀመሱ የኩኪሱንም ዳቦውን የበሉበት ሁኔታ ነው ያለው እንደውም በሽሚያ አይነት ነገር ነበርና ይሄንን እንፈልጋለን የሚል ነው በመርመር የተገኙ የመርመር ውጤቶች መሰረት በማድረግ የእንሰት ምግቦችን በዘመናዊ መንገድ በማምረትና እሴት በመጨመር ለማህበረሰቡ በማስተዋወቅ ወደ ስራ እንደተገባ መመልከት ይችላል እንደ ግብርና ባለሙያ የመጡ ቴክኖሎጂዎችን እኛ ለወረዳ ላይ ቀበሌ ላይ ያሉ የግብርና ባለሙያዎች ስልጠና እንሰጣለን ስለዚህ የመጡ ቴክኖሎጂዎች ወደ ኋላ መመለስ የለባቸውም ብለን ይሄ የሁሉም ባለድርሻ አካላት ኃላፊነት ነው በዩኒቨርሲቲ ወይንም በባዮ ኤንድ ኢመርጂንግ ቴክኖሎጂ ተቋም የሚተው ነገር አይደለም ሁሉም ባለቤት ሆኖ የመጡ ቴክኖሎጂዎች ወደ ኋላ እንዳይመለሱና ቀጣይነት እንዲኖራቸው ጨንቻላ የተሞከረው ነገር ወደ ሌላ ቦታዎችም የማስፋት ስራ የክልል ባለስልጣናት የዞን ባለስልጣናትና የፌደራል ተቋማት በተለይ ቴክኖሎጂን ወደ ማህበረሰብ ለማሸጋገር እንሰራለን የሚሉ ተቋማት አሉና ይሄንን በባለቤትነት ይዘው የማስፋፋት ከ20 ሚሊዮን ህዝብ ማለት በጣም ያንድ ሀገር እኮ የአውሮፓዎች የስንት ሀገር ህዝብ ነው የሚሆነውና ይሄንን ሁሉ ህዝብ ያዘልን ምግብ በእንጨት ሲፋቅ በአጥንት ሲፋቅ ማየት ሁለት ወር ሶስት ወር ምግብ ለማግኘት መጠበቅ ማለት ትንሽ ያማል በዚህ ዘመንና ይሄንን ለሁሉም አካባቢዎች ለማዳረስ ባለድርሻ አካላት ባለሙያዎቹም የድርሻቸውን ብቻ ወደ ኋላ ሳይመለስ እዚህ ላይ ተጨማሪ ቴክኖሎጂዎች እየተጨመሩበት ላልደረሰባቸው አካባቢዎች ለማድረስ በጋራ በእንረባረብ እኛ ምን ይችላልን አድርገናል ከዚህ በኋላ ግን ሌሎች ማስቀጠል አለባቸው ባይኔ ይህ ቴክኖሎጂ ሴቶች ለእንሰት መፋቅ ለማብላላት እናም ምግቡን ለማዘጋጀት የሚያወጡትን ጊዜና ጉልበት በማስቀረት ምርታማ እንዲሆኑ አድርጓል። ከዚህ በተጨማሪም በዝግጅት ሂደት የሚፈጠርን የምርት ብክነት ያስቀራል። እንደ አይነት የምርምር ውጤቶች በንድፈ ሐሳብነት ብቻ ሳይቀር ወደ ተግባር ገብተው የህብረተሰቡን ችግር ሲያቃልሉ እሳይ በርቱ ማለት መልካም ነው። የዘርፉን ተመራማሪዎች ማበረታታትና አስፈላጊውን ድጋፍ ማድረግ ደግሞ ወረቀላ ያሉ የምርምር ውጤቶችን ወደ መሬት እንዲወርዱ እገዛ ያደርጋል።